መንፈስ ወደ ሰጠኝ ወደ አየሁት መገለጥና ትንቢት ልመጣ ነው። እግዚአብሔር አምላክ አስደናቂ መገለጥን ሰጥቶኛል። ከእግዚአብሔር ዓለም አይኖቼ ተከፍተው ያየሁት ራእይ አለ። እግዚአብሔር አምላክ እንደገና በኢትዮጵያ ምድር ላይ አንድ ወር እስከ ሁለት ወር ባለ ጊዜ ውስጥ ሊመጣ ያለ ጥፋት፣ ሊመጣ ያለ ክፉ፣ ሊመጣ ያለ የሞት ዜና አለ። እግዚአብሔር አምላክ ለሕዝቡ እንዲበላቸው አለኝ። ፊቴን ፈልጉ፣ ጩሁ፣ ጸልዩ፣ ክፉን ተቃወሙት፣ ሊመጣ ያለው ነገር እንዲያቆም ከዚህ በኋላ በቃ እንድትሉ በየኤቭሪዴይ በየቸርች ሊሆን ይችላል፣ በቤታችሁ በግለሰብ በእግዚአብሔር ፊት ጩሁ። የሰማይ አምላክ እግዚአብሔር ቢሰሙ ይስሙ፣ ባይሰሙ ግን አንተ አድርገው አለኝ። አባቴ መንፈስ ቅዱስ ጌታ እግዚአብሔር ለ21 ቀን ጾም ጸሎት እንደ ኢትዮጵያ አውጃለኝ። እንደ ባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያን መልእክት እየተናገርኩኝ ነው። በአንድ ወር እስከ ሁለት ወር ባለ ጊዜ ውስጥ በኢትዮጵያ ምድር ላይ ድጋሚ ሌላ ሀዘን ሊመጣ ነው። ሌላ ጦርነት ሊታወጅ ነው። ሌላ ክፉ ዜና ሊያሰማን የወጣ ክፉ አውሬ አለ። በአይኔ ያየሁት አውሬ አለ። እግዚአብሔር አምላክ ይሄ መንፈስ ጉልበት አግኝቶ እንዳይወጣ እንዳይሰራ፣ ድጋሚ ክፉ ዜና መስማት እንዳይሆን ለኢትዮጵያ አብያተ ክርስቲያናት ይህንን አውጃለኝ። ለ21 ቀን ፊቴን ፈልጉ፣ ንስሐ ግቡ፣ ተመለሱ። ሊመጣ ያለውን ጥፋት እኔ እግዚአብሔር አስቆመዋለሁ። እናንተ ወደ እኔ ስትጮው፣ ፊቴን ስትፈልጉ፣ እኔ እግዚአብሔር ጣልቃ ገባለሁ፣ ምድሪቷን አሳርፋለሁ፣ ይህንን የሞት ቀንበር ሰብራለሁ፣ ሊመጣ ያለውን ጨለማ አነሳለሁ። ይቺ ምድር እንደ ተስፋ ቃሏ እጆቿን ወደ እኔ ታነሳለች። የትንሣኤን መንፈስ፣ የሰላምን፣ የአንድነትን፣ የድል ነሺ መንፈስን በዚህ ምድር ላይ አወርዳለሁ በላቸው አለኝ። ቢሰሙ መልካም ይሆናል፣ ባይሰሙ ግን ይህ ነገር ተፈጽሞ በዓይናቸው ያዩታል አለኝ። ነገሥታቶች ስሙ፣ የመንግሥት ባለሥልጣኖች ስሙ፣ ስሙ። ይሄን ድምፅ ከሰማችሁበት ከዚህ ቀን ጀምሮ፣ ዛሬ በኢትዮጵያ ካላንደር አቆጣጠር ቀን ስንት ነው? እናንተ የተባረካችሁ ቅዱሳን እስኪ ጻፉልኝ፣ ዛሬ በኢትዮጵያ ካላንደር አቆጣጠር ስንት ነው? አገራዊ ደግሞ ዓለም አቀፋዊ ትንቢትን ልናገር ነው። ቀኑን እንድትጽፉልኝ እፈልጋለሁ። ታስታውሳላችሁ፣ ትንቢት ሳመጣ ወደ ሰሜን ኢትዮጵያ ከመሄዴ በፊት በአሜሪካ፣ በአውሮፓ፣ በምድር ጫፍ አደገኛ መቅሰፍት ይሆናል አልኳችሁ። 7 መቅሰፍት ይሆናል አልኳችሁ። ጻፉልኝ፣ ወሩን ዓመተ ምሕረቱን ጻፉልኝ። ቀን 25 ወሩን ጻፉ፣ ዓመተ ምሕረቱንም ጻፉልኝ እባካችሁ። ኢንተርናሽናል ፕሮፌሲ ልናገር ስለሆነ እሳት ቃጥሎ ይነሳል አልኩኝ። እሳተ ጎመራ ይሆናል አልኩኝ። የመሬት መንቀጥቀጥ፣ መሬት መንሸራተት፣ ልዩ ልዩ ቸነፈር ይሆናል በአሜሪካ፣ በአውሮፓ፣ በምድር ጫፍ አልኩኝ። ታስታውሳላችሁ ብዙዎቻችሁ። ይህንን ትንቢት ስንናገር ትንቢት የመናገር አባዜ ኖሮብን አይደለም። እግዚአብሔር ከተናገረ የእግዚአብሔርን ድምፅ ቻሌንጅ ለማድረግ እኔ ማን ሆኜ ነው? ትንቢት ስናገር ከራሴ እንደማልናገር የሚናገረኝ የሰማይ ድምፅ እንደሆነ እንድትረዱልኝ እናንተ ወገኖቼ በጌታ ፍቅር ጠይቃችኋለሁ። የምሰማው ከሰማይ ነው፣ የማስተላልፈው የአባቴን ድምፅ ነው። ብዙ ሰዎች ጉዳሉ። አሜሪካ ኮሎራዶ ላይ አይታችኋል የዛሬ 3 ቀን ምን ሀብ እንዳረገ። ገና የፈረንጆች 2022 አልገባም። ተመልከቱ፣ አመቱ ሳይገባ 2022 ሳይገቡ ይሄ ሁሉ ይሆናል አልኩ። ልክ እዮ ይሄን ሰምቶ ይሄን ዜና ሳይጨርስ ይሄን ክፉ ዜና እንደሰማ በምዕራባውያን ላይ በአሜሪካ ላይ በምድር ጫፍና ጫፍ ላይ ይሄ ይሆናል። አሁን የምነግራችሁ ትንቢት በአይኖቻችሁ የምታዩ ስለሆነ ቀኑን ንገሩኝ አልኳችሁ። ያኔ ታስታውሳላችሁ፣ አይታችኋል። ሄሪኬን የሚባል አውሎ ንፋስ ከ97 ዓመት በኋላ አሜሪካ ላይ መጥቶ ያን ሁሉ ጥፋት አደረገ። አንድ ቻይና፣ ሳውዝ አፍሪካን ጨምሮ በተለያየ ምድር አውስትራሊያ፣ አውሮፓ፣ ሩሲያ እንዴት አይነት ቸነፈር እንደሆነ መሬት መንቀጥቀጥ፣ ያ ሁሉ ነገር የተናገርነው አንድ ነገር ሳይጎድል በራስ በራስ በፍጥነት ሁሉ ነገር ሆኖ በአይናቸው አይታቸዋል። ፋይናሊ የቀረ አንድ ትንቢት ነበረ፣ የእሳት ቃጠሎ ኮሎራዶ ላይ በዚህ በክረምት ሲዝን በረዶ እየዘነበ ሊቋቋሙት ሊያጠፉት የማይችሉት የእሳት ቃጠሎ ተነሳባቸው አሜሪካ ምድር ላይ። እኛ በማንም ጥፋት በማንም ሞት ደስ የምንሰኝ አይደለንም። በጣም ብዙ ሰዎች
ከእግዚአብሔር ድምጽ እንዴት እንደምትራራቁ ላሳያችሁ። በእነሱ ሞት እኛ ሐሴት ምናረግ ይመስላችኋል? ኖ እግዚአብሔር ይሸከማል፣ እግዚአብሔር ይራራል፣ እግዚአብሔር እድል ይሰጣል። ነገር ግን በእግዚአብሔር ድምጽ ላይ ግለሰቦችም ይሆኑ ነገስታቶች ሲታበዩ እግዚአብሔር አምላክ የሚወደው ልጁን እንደሚቀጣ እንዲሁ ይቀጣቸዋል። ዛሬ ሰኞ ነው፣ ቀን 25 አራተኛ ወር 2014 ነው። እንዳትረሱት ይሄን ቀን፣ እንዳትረሱት ይሄንን ቀን። ስለዚህ እግዚአብሔር አምላክ የሚወደው ልጁን እንደሚቀጣ አሁንም ወደ አሜሪካ ከመምጣቴ በፊት ስለ አገሬ ልናገር። ሰሜን ኢትዮጵያ ጋሸና የምትባል ቦታ ላይ እግዚአብሔር አምላክ እንድጸልይ መንፈስ ቅዱስ ጌታ እግዚአብሔር ተናገረኝ። ጋሸና የምትባል ቦታ ብዙ እልቂት፣ ብዙ ነፍስ የወደቀበት ከዚህም ከዛም ወገን ህዝብ ያለቀበት ስፍራ ስለነበረ ጩው አለኝ ጌታ ወደ እኔ። አልቅስ፣ ፊቴን ፈልግ አለኝ። በእግዚአብሔር ፊት ወደ 6 ሰዓት በላይ እጸልይ ነበረ። ዘይት ምድሩ ላይ እያፈሰሱ ራሴ ላይ ትቢያ እየነሰነሱ አባቴ መንፈሶ እጸልይ ነበረ። ጸለይኩ 1 ሰዓት፣ ጸለይኩ 2 ሰዓት፣ ጸለይኩ 3 ሰዓት። አንዳች ድምፅ አልነበረም፣ የምሰማውም እንግዳ ድምፅ አልነበረም። እየጮኩ ነው፣ ጸልያለሁ፣ ቃትታለሁ። ቢኮዝ ያየሁት ነገር ረብሾኝ ነበረ። ጋሸና ቦታ ያልተነሱ ሬሳዎች ነበሩ፣ ያልተነሱ ገና ያልተጠረጉ ያልተነሱ፣ ግማሽ አካላታቸውን ጅብ የበላቸው፣ ግማሽ አካላታቸው የተቃጠለ፣ ጭንቅላታቸው የተቆረ፣ የተለያዩ ሬሳዎችን አይቼ ስለነበረ በጣም ኢሞሽናል ሆኜ በእግዚአብሔር ፊት እጮው ነበር። አባት ሆይ በቃ ብለን ራራ፣ አባቴ ኡኡ እያልኩ እጮው ነበር። በምጸልይበት ሰዓት የሰማይ አምላክ እግዚአብሔር አይኖቼን ከፈተ። ልክ 5 ሰዓት አካባቢ ሲሆነኝ ጸሎት ላይ እግዚአብሔር አይኖቼን ከፈተ። በሰማይና በምድር መካከል የቆመ እጅግ በጣም አስፈሪ የሆነ ጊንጥ አየሁ። ጊንጥ ተመለከትኩኝ። በጣም የሚያስፈራ ጊንጥ አየሁ። ጊንጥ ነው የተመለከትኩት። ጊንጥ ፊቱ የሰው ፊት የሚመስል ጊንጥ ነው ያየሁት። እጅግ በጣም በእድሜ የገፋ አዛውንት ይመስላል። ቆዳው የተሸበሸበ ልክ እንደ አይጠ መጎጥ፣ በሰውነቱ ላይ አንዳች ጸጉር የሌለው ነገር ግን 8 እግሮች የነበሩት፣ አካላቱ በጠቅላላ ያረጀ የሸበተ ግን ምንም አይነት በሰውነቱ ላይ ጸጉር የሌለው በጣም ታላቅ የሆነ 8 እግሮች ያሉት የሰው ፊት የሚመስል መልክ ያለው ጊንጥ አየው። በጅራቱ ላይ መውጊያ፣ መርዛማ መውጊያ ያለው እዛ ጋሸና የምትባል ስፍራ ላይ እግዚአብሔር አይኖቼን ከፍቶ ይህንን በራእይ ስመለከት ወዲያው አጀንዳዬን አንስቼ መጽሐፍ ጀመርኩኝ። አምላኬ እግዚአብሔር ያሳየኝን ነገር መጽሐፍ ጀመርኩኝ። መንፈስ ቅዱስ ጌታ እግዚአብሔር አየኸው አለኝ፣ ተመለከትከው አለኝ። አዎ አልኩትኝ። እግዚአብሔር አምላክ ምስጢራትን ገለጠልኝ። አሁንም ይህንን ኦፊሻል ነው የምናገረው፣ በህዝብ ፊት ነው የምናገረው። እግዚአብሔር አምላክ አሁን ለጥላት፣ ለክፋት፣ ለጦርነት የተዘጋጁ ሰዎች አሉ፣ ግለሰቦች አሉ፣ ኃይላት አሉ፣ ቡድኖች አሉ። ከነዚህ በስተጀርባ ደግሞ የሚሰራ ይሄ ስፒሪት ነው። ይሄ የጊንጥ መንፈስ ነው። ይሄ ስፒሪት ነው። አሁን ትልቅ ምስጢር ልነግራችሁ ነው። እግዚአብሔር አምላክ ይሄንን መንፈስ ካልሰበረ፣ ይሄንን መንፈስ ካልመታ በስተቀር 1 ወር እስከ 2 ወር ባለ ጊዜ ውስጥ እንደገና ሌላ ባድ ኒውስ፣ ብዙ እልቂት፣ ብዙ ሞት በኢትዮጵያ ላይ ልንሰማ ነው። እግዚአብሔር አምላክ ለ21 ቀን ኢትዮጵያውያን አብያተ ክርስቲያናት የትኛውም ሃይማኖት ውስጥ ያሉ በየትኛውም የሃይማኖት ጥላ ውስጥ ያሉ እንዲጸልዩ እንደ አገር ጾም ጸሎት እንዲታወጅ መንፈስ ቅዱስ ጌታ እግዚአብሔር ተናገረኝ። ይህ ባይሆን የምናገራችሁ ሁሉ አካል ይለብሳል። ለእናንተ ቀስ ያልኩ ነው ትንቢቱን የምነግራችሁ። የሰማይ አምላክ እግዚአብሔር ጊንጥ አሳየኝ። በጣም ጃይንት የሆነ ጊንጥ አየው፣ ግን የሸበተ በእድሜ እንደ ገፋ እንደ ትልቅ አዛውንት የሚመስል ጊንጥ ነው ያየሁት። ፊቱ የሰው መልክ የሚመስል ያረጀ የሸበተ ሽማግሌ መልክ የሚመስል ነገር ግን 8 እግሮች ያሉት በጅራቱ ላይ መውጊያ ያለው አካላቱ ላይ ምንም አይነት ጸጉር የሌለው አንዳች ጸጉር የሌለው ጊንጥ ተመለከትኩኝ። በጅራቱ ላይ ግን መርዛማ መውጊያ ያለው የሚገድል መውጊያ ያለው የሚነድፍ መርዛማ መውጊያ ያለው ጊንጥ ተመለከትኩኝ። ይህንን ጊንጥ እያሳየኝ እያለ የእግዚአብሔር መንፈስ ጊንጡ ከቆመበት በታች ታላቅ የሆነ መሰዊያ አየው። መሰዊያ በጣም ሰፊ፣ በጣም ትልቅ የሆነ መሰዊያ አለው። ከመሰዊያው በታች የሚነድ የሚቀጣጠል እሳትን የሰማይ አምላክ እግዚአብሔር አመለከተኝ።
በሚገርም ሁኔታ ይሄ ጊንጥ በሰማይና በምድር መካከል ቆሞ ያየውት ጊንጥ አዛውንት ነው፣ ሽማግሌ ነው። ፊቱ የሰው ፊት ይመስላል። 8 እግሮች አሉት። በጅራቱ ላይ መውጊያ አለው። ደክሟል። አቅም የለውም፣ ጉልበት የለውም። እርጅና ተጫጭሮታል። ነገር ግን ይህንን እያየው እያለ እንደተዘጋጀ ይመስለኛል በመንፈሴ መሰዊያ አያለው። ከመሰዊያው በታች የሚነድ እሳት እመለከታለሁ። አደገኛ እሳት እየነደደ አያለው። በጣም ብዙ መናፍስቶች፣ ጭፍሮች ወጥተው በኢትዮጵያ ሰሜኑ ክፍል ሲበተኑ አየሁኝ። እነዛ መናፍስቶች እንደገና የነፍስ መስዋዕትን አምጥተው በሚቃጠለው በተዘጋጀው መሰዊያ ላይ ሲያቃጥሉለት አየሁኝ። ይሄ ታላቅ ጊንጥ፣ የሰው ፊት የሚመስል መልክ ያለው ጊንጥ፣ ልክ ይሄ መስዋዕት ላይ የሚቃጠሉ የነፍስ መስዋዕቶች ሲቃጠሉለት ያንን መስዋዕት ላይ እየተቃጠለ ያለውን የነፍስ መስዋዕት ሲቀበል አየው። እየተቀበለ በመንፈሴ በራእይ ነው የማየው። መንፈሳዊ ዓለም ገብቼ ነው የማየው። እየተቀበለ እያየሁት ሰውነቱ እየታደሰ ፊቱ ያ ሽምግልና የሚመስለው ፊቱ እንደ ወጣት እንደ ልጅ ፊት እየተቀየረ ጉልበቱ የታደሰ ኃይል እየጨመረ የነፍስ መስዋዕት በተሰጠው ቁጥር የነፍስ መስዋዕት በተገበረ ቁጥር ኃይሉ እየታደሰ ጉልበታም እየሆነ ነገሩ እየተቀየረ ቆዳው እየተቀየረ ፊቱ እንደ ወጣት እንደ ጎረምሳ እንደ ብርቱ ወጣት እየሆነ እየተቀየረ ልክ ይሄ ቦዲው የአንበሳ የሚመስል እየተቀየረ በሚገርም ፍጥነት የታላቁ ንስር ክንፍ የሚመስል ክንፎች ተሰጡት። ይሄ መስዋዕትን ከተቀበለ በኋላ እያሽካካ ይሄ መንፈስ ከሰማይ በላይ ከደመና በላይ ከፍ ብሎ ሲበር አየሁትኝ። በኢትዮጵያ ሰሜን ክፍሉ ላይ የሰማይ አምላክ እግዚአብሔር ይህንን እንዳሳየኝ ከሰማይ ከመንፈሳዊ ዓለም ከእግዚአብሔር ዓለም ጦርነት ሲከፈትበት አየሁኝ። የእግዚአብሔር መላእክቶች ይህንን ክፉ አውሬ ሲዋጉ ተመለከትኩኝ። መንፈስ ቅዱስ ጌታ እግዚአብሔር በዚህ ሁሉ ድምፅ ያሰማኝ ነበረ። መንፈስ ቅዱስ ጌታ እግዚአብሔር አሁን ይሄ በመሰዊያ ላይ የተቃጠለው የነፍስ መስዋዕት የተገበረለት ለዚህ ለአውሬው ስፒሪት ከጥልቁ ለወጣው ስፒሪት ነው አለኝ። መንፈስ ቅዱስ ጌታ እግዚአብሔር በዚህ 1 ወርና 2 ወር ባልሞላ ጊዜ ውስጥ እንደገና በምድሪቷ ላይ እልቂት ሊያመጣ ኃይሉን እያደሰ የምታየው ይሄ የጊንጥ መንፈስ የሚሰራበት ክፉ አውሬ ነው። ስለዚህ እግዚአብሔር አምላክ ለ21 ቀን ህዝቡ ፊቴን ቢፈልግ ንስሐ ቢገባ ቢጸልይ ራሱን ቢያዋርድ እግዚአብሔር አምላክ እንደዚህ አለ፣ ሊመጣ ያለውን ይሄንን ክፉ እኔ እግዚአብሔር እመታዋለሁ አለ። እኔ እግዚአብሔር እመታዋለሁ። በሚገርም ሁኔታ አደገኛ የሆነ ጊንጥ ነው። ሽምግል ያለ በዘመናት መካከል እንዳረጀ አዛውንት የነበረ ነገር ግን ከተሰዋለት መሰዊያ የተነሳ ጉልበቱ ሲታደስ ፊቱ እንደ ጎረምሳ ወጣት ሲሆን የታላቁ የንስር ክንፍ ሲሰጠው ተመለከትኩኝ በራእይ። ይሄ ንስሩ ከደመና በላይ ሲበር አየሁት። በኢትዮጵያ ሰሜን ክፍል ሲሽከረከር ተመለከትኩትኝ። ወዲያው ከእግዚአብሔር ዓለም የሚዋጉ መላእክቶች፣ ቅዱሳን መላእክቶች ወጥተው ፋይት ሲያረጉት አየ፣ ውጊያ ሲከፈት አየሁኝ። መንፈስ ቅዱስ ጌታ እግዚአብሔር ህዝቡ ፊቴን የሚፈልግ ከሆነ ይሄ የሚሰማ ከሆነ እሺ የሚል ከሆነ እግዚአብሔር አምላክ ሊመጣ ያለውን የሞት አዋጅ እኔ እሰብረዋለሁ። እቺ ምድር እንደ ተስፋ ቃሏ እጆቿን ወደ እኔ ታነሳለች። አይ የሚሉ ከሆነ ግን የማይቋቋሙት የማይችሉት ነገር ውስጥ ይገባሉ። አንዱ ይሄ ለእኛ ለኢትዮጵያውያን፣ ሁለተኛ በዛኛ ወገን ትግራይ ምድር ላይ እግዚአብሔር አምላክ እንደዚህ አለኝ፣ ከእናንተ በስተጀርባ የሚሰራው መንፈስ ይሄ ተናዳፊ ስፒሪት ነው። ለትግራይ ነው ይህን መልእክት የምናገረው። አሁን ይሄንን ድምፅ ከሰማችሁበት ከዚህ ሰከንድ ጀምሮ የትግራይ ወጣቶች ራሳችሁን አድኑ። አንድ ራሳችሁን አድኑ። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስምና ስልጣን ከጸባወቱ ተነስቷል፣ ከሰማይ ተነስቷል። ከእናንተ በስተጀርባ የሚሰራው የጊንጥ መንፈስ ነው። ተናዳፊ ስፒሪት አለ። ይሄንን እናንተ በማታቁበት እናንተ ባልደረሳችሁበት ልኬት ከእናንተ በስተጀርባ ሆነው ስልጣን ላይ ያሉ ሰዎች ከመናፍስቱ ዓለም ጋር የገቡት ኮቨናንት አለ፣ የገቡት ቃል ኪዳን አለ። በስልጣን ዘመናቸው ሁሉ ስልጣናቸው እንዲጸና፣ ሀብታቸው እንዲካብት፣ የነሱ ነገር የተመቸ የተደላደለ እንዲሆን ከመናፍስቱ ዓለም ጋር ኪዳን ገብተዋል፣ ቃል ኪዳን ገብተዋል። እነሱ ይህንን ኪዳን እስካላፈረሱ ድረስ
በትግራይ ምድር ላይ ጦርነት ይቀጥላል አንድ የትግራይ ወጣት ያልቃል ሁለት ረሃብ ይነሳል ሶስት ችግርና ቸነፈር ይነሳል አራት እኔ የሰማይ አምላክ እግዚአብሔር ጋሸና ምትባል ምድር ላይ ስጸልይ ያየሁት ከባድ ረሃብ ከባድ ሞት የትግራይ ወጣት ሲያልቅ ነው ያየሁት ለዘር እስከማይቀር ድረስ ሲያልቅ ነው ያየሁት ያ ብቻ አይደለም በሚገርም ሁኔታ የሰማይ አምላክ እግዚአብሔር በትግራይ ምድር ያሉ ትላልቅ አዛውንቶች እናቶች በተለያየ የኢትዮጵያ ክፍል ተበተነው በረሃብ ምክንያት ተበተነው ሲለምኑ ምጽዋተኛ ሲሆኑ እግዚአብሔር አምላክ አሳየኝ መንፈስ ቅዱስ ጌታ እግዚአብሔር በወንድሞች መካከል ጸብን ያነሳ በወንድሞች መካከል እልቂት እንዲሆን ያደረገ ይሄ ስፒሪት ነው አሁን ደግሞ ያየው የነፍስ መስዋዕትን አምጥተው ጭፍሮቹ ሰውት ሁለት ኃይሉ ታድሷል ጉልበቱ ታድሷል አሁን አቅማም ሆኗል ጉልበታም ሆኗል እግዚአብሔር አምላክ ይሄ ስፒሪት ኤግዚስት እንዳያረግ እንዳይሰራ ህዝቡ ለ21 ቀን እንደ ኢትዮጵያ ከጫፍ እስከ ጫፍ ፊቴን ይፈልግ እኔ ሰኞ ነው ዛሬ ከዚህ ቀን ጀምሮ በቀን አንድ ጊዜ እየተመገብኩኝ ለ21 ቀን በእግዚአብሔር ፊት ጾም ጸሎት ይዣለሁ በራሴ የምትወዱኝ እኔን ፎሎ የምታረጉ ይሄንን የኔን አገልግሎት የምትከተሉ በተለያየ ምድር ያላችሁ ኢትዮጵያውያንና ኤርትራውያን ከኔ ጋር ለ21 ቀን እንድትጸልዩ በጌታ ፍቅር ጠይቃችኋለሁ ይሄንን አውሬ እግዚአብሔር አምላክ ጉልበቱ ታድሶ ኃይሉ ታድሶ የታላቁ ንስር ክንፍ ከተሰጠ በኋላ ከደመና በላይ ሲበር ከእግዚአብሔር ዓለም መላእክቶች ወርደው ቻሌንጅ አደረጉት አውሬው ግን መላእክቶቹን ሊቋቋማቸው አልቻለም በኢትዮጵያ ምድር ላይ ሊያደርግ ያሰበው ነገር አልሆነለትም አልተሳካለትም በታላቅ ቁጣ እየተወናጨፈ ታገለ ቻሌንጅ ለማድረግ ሞከረ ግን አልቻለም አልሆነለትም እንዳልተሳካለት እንዳልሆነለት ባየና ባወቀ ጊዜ በሰማይ አምላክ በሕያው በጌታ ፊት ነው መንግራጁ የኢትዮጵያን ክልል ለቆ ይሄ አውሬ ወደ ተቀረው ዓለም ሲገባ አየሁት አውሬ ወደ ተለያየ ምድር ሲገባ ወደ ቻይና አሜሪካ አውሮፓ ምድር ላይ ሲገባ አየሁት በሚገርም ሁኔታ እግዚአብሔር አምላክ እዚህ ኢትዮጵያ ላይ አሁን ሊሆን ያለው ሊጠፋ ያለው ሊመጣ ያለው ነገር ካመለከተኝ በኋላ እግዚአብሔር እንደዚህ አለኝ በክብሬ ይሄንን አውሬ መተቸዋለሁ አሁን የከፋ ነገር እንዳይሆን ኦሬዲ ስፒሪቱ ሊሰራ ያለው ነገር ስለሰራ እልቂት እንዳይሆን ለ21 ቀን ህዝቤ ራሱን አዋርዶ ፊቴን ይፈልግ እግዚአብሔር እጅን ምድር አሳረፋታለሁ እንደተነገረላት እንደተስፋ ቃሉ ወደ በረከት ወደ ከፍታ አመጣታለሁ አለኝ መንፈስ ቅዱስ ጌታ እግዚአብሔር ኢትዮጵያን ሲባርክ በአይኖች አየሁ ነዳጆች ሲወጡ አየሁ ምስራቅ ኢትዮጵያ ነዳጅ ሲወጣ አየሁ ድፍድፍ ነዳጆች ሲወጡ አየሁ በጣም ታላላቅ ነዳጆች ሲፈልቁ አየሁ ማዕድናት ሲወጡ አየሁ እግዚአብሔር አሁን እጅን ምድር ማሳረፈበት ጊዜ ነው ብሎ መንፈስ ቅዱስ ጌታ እግዚአብሔር ተናገረኝ በሚገርም ሁኔታ ይሄ አውሬ ከኢትዮጵያ ክልል ላይ ከኢትዮጵያ ምድር ላይ ከኢትዮጵያ አየር ላይ ከተመታ በኋላ መቋቋም እንደማይችል ሲገባው አውሬው ኢትዮጵያ ምድር ለቆ ወደ ተቀረው ዓለም በቁጣ ሲገባ አየሁት መንፈስ ቅዱስ ጌታ እግዚአብሔር ስለ አሜሪካ አስቀድሞ አንድ ነገር ተናገረኝ ጌታ እግዚአብሔር እንደዚህ አለኝ ከመቶ ዓመት በፊት አለኝ ይቺ ምድር በፊቴ ብሩክ ነበረች ህዝቡ ትንሹም ትልቁም ፊቴን ይፈልግ ነበር በጽድቅ በቅድስና ይመላለሱ ነበር የቀደመውን ፍቅራቸውን ጥለዋል አለኝ ለአሜሪካ ነው ይሄን መልእክት መናገር የቀደመውን ፍቅራቸውን ትተዋል ፊቴን መፈለግ አቁመዋል ቤተ ሰይጣንን አቁመዋል ክብሬን በዚህ ዓለም ሲስተም ለውጠዋል የኔን ክብር ለሰይጣን አሳልፈው ሰጥተዋል ለአምልኮተ ሰይጣን ተገዝተዋል ቤተ ጣዖትን አቁመዋል እግዚአብሔር ፊታቸውን ከኔ ሰውረዋል ስለዚህ አለኝ መንፈስ ቅዱስ ጌታ እግዚአብሔር አሁንም ለአሜሪካውያን እድል ሰጣቸዋለሁ ከአባቶቻቸው ጋር ከመቶ ዓመት በፊት የገባሁት ኪዳን አለኝ ማሃዲና ማሶብራ ሃዲያኖስ ኢልካ ባውሺማ አሊ ከአርዲቫሊ ከማሶብራ ሃዲያኖስ የገባሁት ኪዳን አለኝ እኔ ኪዳኔን አስባለሁ አለኝ መንፈስ ቅዱስ ጌታ እግዚአብሔር በዛ ምድር ላይ እንደገና ሪቫይቫል አስነሳለሁ ታላላቅ ነቢያቶችን አስነሳለሁ እግዚአብሔር አምላክ የሚነሱ እነዚህ ነቢያቶች ከመናፍስቱ ዓለም ጋር ፌስ ቱ ፌስ ፋይት ያደርጋሉ ሰይፍን አስታጥቃቸዋለሁ የድል ነሺ መንፈስን በእነሱ ውስጥ አገባለሁ በቀደመው ዘመን ከአባቶቻቸው ጋር እኔ ቃል ኪዳን ገብቻለሁ እግዚአብሔር አምላክ ያን ቃል ኪዳኔን አሰብኩ ይለኛል ከመቶ ዓመት በፊት እግዚአብሔር አምላክ እዛ ምድር በሙላት እንደነበረ
በኃይል እንደነበረ በስልጣን እንደነበረ እግዚአብሔር አምላክ አመለከተኝ። እግዚአብሔር አምላክ አሁንም ለራራላቸው አረፈደም። ጊዜው ገና ነው አልጨለመም። አሁንም ይላል እግዚአብሔር የቀደመውን ፍቅራችሁን አስቡ። ተመለሱ እናንተ አሜሪካውያን፣ ተመለሱ እናንተ ስልጣኔ ጫፍ ላይ ያላችሁ፣ ተመለሱ ፊቴን ፈልጉ ይላል የሰራዊት ጌታ እግዚአብሔር። እሺ ብትሉ ብትመለሱ ረፍት ይሆንላችኋል፣ አይ ብትሉ ግን ከፊታችሁ ሊመጣለው እንደ እግዚአብሔር ነቢይ ነግራችኋለሁ። አሁን እናንተ 2021ን ጨርሳችሁ ወደ 2022 ልትሻገሩ ነው። 2021 ወደ 22 ስትገቡ 2022 ከ2021 ይሻላል ብላችኋል። ኖ የሰማይ አምላክ እግዚአብሔር በአሜሪካ ምድር ላይ ጨለማ ነው የሚያሳየኝ። የከፋ ጥፋት አያለው፣ ሞት አያለው፣ ቸነፈር አያለው። አሜሪካ ምድር ላይ ልዩ ልዩ ቸነፈሮችን እመለከታለሁ። መንፈስ ቅዱስ ጌታ እግዚአብሔር ማመልከው የሰራዊቱ ጌታ እግዚአብሔር ነው። በተለያየ ምድር የሚሆነውን ነገር ኢትዮጵያ ሰሜን ጋሸና ሆኜ ያየሁትን ነው እየነገርኳቸው ያለሁት። መንፈስ ቅዱስ ጌታ እግዚአብሔር ልክ በቴሌቪዥን መስኮት እንደምታዩት እንደዚህ እያየውን አሁንም እነግራችሁ። እግዚአብሔር አምላክ ጨለማ አሜሪካን ውጧት ነው ማለት፣ ጨለማ ውጧት ዝቅ ብሎባት አያለሁ። እግዚአብሔር የቀደመውን ፍቅርሽን አስቢ ይበላታለኝ። ከወዴት እንደወደቅሽ አስቢ፣ ፊቴን ፈልጊ፣ ተመለሽ፣ አንቺ አሜሪካ ይልሻል የሰራዊቱ ጌታ እግዚአብሔር። እሺ ብትሉ ብትመለሱ እግዚአብሔር አምላክ ሊራራ እድል ሊሰጣችሁ ነው። እግዚአብሔር በደጅ ነው። አንድ ልዩ ልዩ ቸነፈራ ያለው አሜሪካ ላይ እማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ከባባድ የሆነ የተፈጥሮ አደጋ አየው። ብዙ ጊዜ እንዲህ ስናገር አንተ ሟርተኛ ትላላችሁ። እሺ እኔ ምን ላድርግ? እግዚአብሔር ነው የሚናገረኝ። ከሰማይ የምሰማውን ድምፅ ነው የምነግራችሁ። ልዩ ልዩ ቸነፈራ ያለው፣ ልዩ ልዩ መቅሰፍታ ያለው በጣም በሚያሳዝንና እጅግ በጣም በሚያሳፍር ሁኔታ የሰማይ አምላክ እግዚአብሔር እንደገና ሌላ ቫይረስ ያሳየኛል። በ2022 ላይ የሚነሳ አደገኛ ቫይረስ አያለው። ይሄ ቫይረስ ሩቅ ምስራቅን ሲያስጨንቅ አያለው። አውስትራሊያን ሲመታ አያለው። ቫይረስ አያለው። ወደ አውሮፓ ሲመጣ፣ ወደ አፍሪካ ምድር ሲገባ አያለው። ከባድ የሆነ ቫይረስ አያለው። የሚገድል ገዳይ ነው፣ ገዳይ ነው አያለው በመንፈሴ። የሰማይ አምላክ እግዚአብሔር በ2022 ላይ ወደ ህንድ ምድር ይወስደኛል። ከባድ የሆነ የአንበጣ መንጋ ያለው ጥፋት ያለው ህንድ ምድር ላይ፣ ጃፓን፣ ቻይና ላይ፣ አውስትራሊያ ላይ፣ በአውሮፓ በተለያየ ምድር ከባድ የሆነ የተፈጥሮ አደጋ ያለው እግዚአብሔር አምላክ 2022 ከ2021 አይሻልም በላቸው አለኝ። እኔን ፊት ስትፈልጉ ረፍት ይሆንላችኋል፣ ማረፍ ይሆንላችኋል። ያከማቻችሁትን አትበሉም፣ የዘራችሁትን አታጭዱም በላቸዋል የመንፈስ ቅዱስ ጌታ እግዚአብሔር። ጀርባቸውን ሰጥተውኛል፣ ክብሬን ለሰይጣን ቀይረዋል፣ ከኔ ይልቅ ተድላን ወደዋል፣ በዚህ ዓለም ሲስተም ተጠምደው ተይዘዋል። እግዚአብሔር አምላክ በቁጣ ፊቴ ይመለከታቸዋለሁ ይላል። ጀርባ ሰጡኛ ለመንፈስ ቅዱስ ጌታ እግዚአብሔር። በረዶ ክምር ሲቀልጣ ያለው በምድር ጫፍ፣ የበረዶ ክምር ሲቀልጣ ያለው በምድር ጫፍ ያልተጠበቀ ነገር ሲሆን ያለው። ይህን ትንቢት ከተናገርኩበት ከዚህ ቀን ጀምሮ ታላላቅ ነገር ሲሆን ያለው። እሳተ ገሞራ ያለው፣ መሬት መንሸራተት ያለው፣ የመሬት መንቀጥቀጥ ያለው፣ ልዩ ልዩ ቸነፈር ያለው፣ ፍንዳታዎች ያለው፣ የእሳት ቃጠሎ ያለው፣ የባቡርና የፕሌን ክራሽ ያለው። ጌታ ኢየሱስ ምስክሬ ነው። ጨለማ እንጂ ብርሃን የለም ይለኛል እግዚአብሔር። እነሱ ብዙ ነገር ተስፋ አድርገዋል፣ ግን ተስፋ አይፈጸምም አለኝ። አከማቹ አይበሉትም አለኝ። ዘሩ አያጭዱም አለኝ መንፈስ ቅዱስ ጌታ እግዚአብሔር። ከእኔ ጋር ተጋጭተው አይሆንም፣ ክብሬን ለሰይጣን ሰጥተው አይሆንም ይለኛል መንፈስ ቅዱስ ጌታ እግዚአብሔር። ፊቴን ፈልጉ፣ በሕይወት ትኖራላችሁ። ንስሐ ግቡ። አንቺ አሜሪካ የቀደመውን ፍቅርሽን አስቢ። አንቺ አሜሪካ የአባቶቻችሁን ያንን እውነተኛ መንገድ ባካችሁ ፈልጉ፣ ተመለሱ። እግዚአብሔር ተመለሱ ይላቸዋል። ያኔ የነበረው ሪቫይቫል እንዲነሳ፣ ያኔ የነበረው የመንፈስ ቅዱስ ሙላት እንደገና እንዲያብብ፣ እግዚአብሔር አምላክ ትውልድ እንዲያስነሳ፣ ምድራችሁን እንዲያሳርፍ፣ ከዛ ምድር ሰዶምና ሌዝቢያንስን እግዚአብሔር ጠርጎ እንዲያወጣ፣ እግዚአብሔር በሙላት ተገልጦ እንዲሰራ እሱ
አንተ አውሮፓውያን ቤቴን ቤተ ሰይጣን ያደረጋችሁ፣ ቤቴን የመሸታ ቤት ያደረጋችሁ፣ ክለብ ቤት ያደረጋችሁ፣ ከአባቶቻችሁ ጋር የነበርኩትን ኪዳን እንዳስብ እንድራራ ድል እንድሰጣችሁ እግዚአብሔር ፊቴን ይፈልጉ ይላል። ተመለሱ። አይ የምትሉ ከሆነ ምን ነው 2022 የሚባለው ዓመት ባልመጣ እስክትሉ አምርራችሁ ታለቅሳላችሁ፣ ትጮዋላችሁ። ትላልቅ የሚዲያ አውታሮች ሲያወሩ ሲነጋገሩ ሰማለሁ። ምድር ስትጨነቅ አያለሁ። ቢቢሲ፣ ሲኤንኤን፣ አልጀዚራ ትላልቅ የሚዲያ ተቋማቶች ሲዘግቡ አያለሁ። አባት ሆይ ለምናለሁ፣ የኔ ጌታ ምህረት እንድታደርግላቸው እግዚአብሔር ሆይ በምህረት እንድትጎበኛቸው። ሌላ ቫይረስ፣ ሌላ ቫይረስ፣ ሌላ ቫይረስ! አቤት የሰው ክፋት፣ የሰው ክፋት፣ የሰው ክፋት፣ የሰው ክፋት! አባ አባ የሟቹን ሞት ብላል። ጌታ ሆይ እኔ አልፈቅድምና ይልቅ ተመለሱና በህይወት ኑሩ ብለሃል። ጌታ ሆይ መመለስና በህይወት መኖር ይሁንላቸው። እንደገና ራራላቸው፣ እንደገና ድል ስጣቸው። አባቴና አምላኬ እግዚአብሔር ሆይ ህንድ አገር ላይ ያለው አንበጣ ያለው ልክ እንደ ኢትዮጵያ አንበጣ እግዚአብሔር እንዳይሆን እጸልያለሁ። ሰሜኑን፣ ምስራቁን፣ ምዕራቡን፣ ደቡቡን አንተ በደም ሸፍን። ሩቅ ምስራቅ በደም ትሸፈን። ቻይና፣ ጃፓን፣ ጌታ ሆይ ሩሲያ በከበረው ደም ትሸፈን። እሳተ ገሞራ፣ መሬት መንሸራተት፣ የመሬት አደገኛ መንቀጥቀጥ አያለሁ። እግዚአብሔር አምላክ በጌታ በኢየሱስ ስም እድል እንድሰጣቸው እንድትራራላቸው እኔ ባሪያ በኢየሱስ ስም እለምንሃለሁ። ከባድ ጊንጥ ነው ያየሁት። ፊቱ የሰው የሚመስል በሰውነቱ ላይ ልክ እንደ አይጥ መጎጥ፣ ምንም ጸጉር የለውም፣ ምንም ጸጉር የለውም። 8 እግሮች አሉት። ጅራቱ ላይ መውጊያ አለው። ተናዳፊ ጊንጥ ነው። መውጊያ አለው፣ መውጊያ አለው። ይወጋል፣ ይገላል። ግን አርጅቷል። ጉልበት አልነበረውም፣ አቅም አልነበረውም። ይህ የቅዱሳን ጸሎት ነው። ሲጸልዩ ስፒሪቱ ሲመታ ደክሞ ነው። ቅዱሳን ጸሎት ስታቀው ጭፍሮች ወጥተው የነፍስ መስዋዕት በመሰዊያው ላይ ሲያቃጥሉ ታየው። በሰማይና በምድር መካከል የቆመ ታላቅ ጊንጥ ነው። ትልቅ መሰዊያ በፊቱ አለ። ከመሰዊያው በታች እሳት ይቃጠላል። ብዙ ነፍሳትን አምጥተው በዛ መሰዊያ ላይ ሰውለት። የእሳቱ ወላፈን መሰዊያው ላይ ያለውን መስዋዕት ሲያቃጥል፣ ስፒሪቱ መስዋዕቱን ሲቀበል ደግሞ ሐሴት ሲያደርግ ሲያሽካካ አየሁት። እኔ የገረመኝ መስዋዕት መቀበሉ አይደለም፣ ከመሰዊያው ላይ የሚቃጠሉ የነፍስ መስዋዕትን ሲቀበል ነገር ሁሉ ሪስቶር ተደረገ፣ ታደሰ። ፊቱ እንደ ጎረምሳ ፊት ሆነ። ሰውነቱ እንደ አንበሳ ጉልበታም ሆነ። እንደ ልጅ እንደገና ሰውነቱ ተቀየረ። የታላቁ ንስር ክንፍ ተሰጠው። ከደመና በላይ ሲበራ አየሁት። እግዚአብሔር ዘንድ ቅዱሳን መላእክቶች ወጥተው ሲመቱት አየሁ። ቻሌንጅ አረገ፣ ሞከረ። እንዳላሸነፋቸው ሲገባው የኢትዮጵያን የአየር ክልል ለቆ ወደ ምዕራብ፣ ወደ ሰሜን፣ ወደዛ ምድር ሲገባ አየሁት። ወደ አሜሪካ፣ አውሮፓ ምድር ሲገባ አየሁት። ወደ ሩሲያ፣ ጃፓን ሲገባ እግዚአብሔር ለተቀረው ዓለም ወየው አለኝ፣ ወየው አለኝ። ጌታ ከመቶ ዓመት በፊት የነበረውን ያንን የቀደመውን ፍቅራቸውን አስቡ፣ ንስሐ ግቡ በላቸው አለኝ። ከአባቶቻቸው ጋር እግዚአብሔር በሙላት ነበረ። የመንፈስ ቅዱስ እሳት ነበረ። ታላላቅ ሪቫይቫል ነበረ። አሁን ግን አንዳች ነገር የለም። ክብሬን ለሰይጣን ቀይረዋል። ባላቸው እውቀት ታምነዋል። ባላቸው የሀብት ልኬት ተደግፈዋል። እኔን የኋሊት ጥለውኛል አለ እግዚአብሔር። ጌታ እግዚአብሔር መንፈስ ቅዱስ ተመለሱ፣ ንስሐ ግቡ፣ ፊቴን ፈልጉ፣ በህይወት ትኖራላችሁ በላቸው አለኝ። የትግራይ ወጣት ጦር መሳሪያን አስቀምጥ፣ ተመለስ፣ ንስሐ ግባ። አይ ምትል እምቢ ምትል ከሆነ እልቂት ይሆናል። ለዘር እስከማይቀር ጭፍጭፍ ይሆናል። ከአንድ ወር እስከ ሁለት ወር ባልሞላ ጊዜ ውስጥ በኢትዮጵያ ምድር ላይ ድጋሚ ክፉ ዜና ሊያሰማን፣ መርዶ ሊያሰማን የወጣ ጨለማል። ትግራይ ቀበሮች ማደሪያ እንዳትሆን የሚነዱ እንደ እንስሳ የሚነዱ ከበስተጀርባ ያሉ ባለስልጣናትን አትስማ፣ ኖ በላቸው፣ ተቃወም፣ ኖ በል፣ አትስማ፣ አትታዘዛቸው። እነሱ ከመናፍስቱ ዓለም ጋር ቃል ኪዳን ገብተው ነው። እግዚአብሔር መንፈሶኝ ነው የምነግራችሁ።
ነሱ ኪዳን ገብቷል ስልጣናቸው እንዲጸና በትረ መንግስታቸው እንዲጸና ያውሬውን የ666 መንፈስ ነው ያገለገሉ ያሉት ለዚህ ነው ማይራሩ ለስትሞት ለዚህ ነው ማይራሩ ለስትራብ ይሄ ሶሉሽን አይደለም ጦርነት ሶሉሽን አይደለም እልቂት ሶሉሽን አይደለም በፍጹም አይደለም በፍጹም አይደለም በእናንተ ሞት መናፍስቱ ዓለም መሰዊያ ላይ መስዋዕት እየተሰዋ ስለሆነ አይኖቻችሁ ይገለጡ ስለምወዳችሁ ነው ይሄን ምስጢር ገልጬ የምነግራችሁ ስለምወዳችሁ እናንተን እግዚአብሔር በሚወድበት የመውደድ ልኬት ወዳችኋለሁ ማንም የትግራይ ወጣት እንዲሞት የኔ ፍቃድ አይደለም ማንም የኢትዮጵያ ወጣት እንዲሞት የኔ ፍቃድ አይደለም በፍጹም የአባቴም ፍቃድ አይደለም ተመለሱ ንስሐ ግቡ አባት ሆይ በጌታ በኢየሱስ ስም ምድራችን እንድታሳርፍ እጅ በእኛ ላይ ክብር እሳት መንፈስ በእኛ ላይ እንዲሆን ጸልያለሁ የትኛውም ጨለማ በጌታ በኢየሱስ ስም የተሰበረ ይሁን ክፉ ሁሉ የተመታ ይሁን አውሬው በናዝሬቱ ጌታ በኢየሱስ ስም ከምድራችን ላይ የተነሳ ይሁን ደመጣጭ መንፈስ የነፍስ መስዋዕትን የሚቀበል ይሄ ክፉ አውሬ በጌታ በኢየሱስ ስም የተሰበረ ይሁን በክብር ያንስቸዋለሁ ብለሃል ጌታ ሆይ አሁንም ክብር በምድራችን ላይ በሙላት ይገለጥ ወገኖቼ ነግሬያቸዋለሁ ስውር የሆነ እግዚአብሔር እጅ ወጥቷል ከሰው ዓለም ያልሆነ ከእግዚአብሔር ዓለም ብቻ የሆነ የተሰወረ እግዚአብሔር እጅ ወጥቷል እጅ ወጥቷል እጅ ወጥቷል እግዚአብሔር ጋር ምናልባት ስትጋጩ እንዳትገኙ ከእግዚአብሔር ጋር ስትጋጩ እንዳትገኙ እግዚአብሔር እኮ እግዚአብሔር ነው እሱ ነው መለዋወጥ የሌለው እሱ ነው ለዘላለም በጸባዖቱ ጸንቶ የሚኖር እሱ ነው ኤልሻዳይ ነው ያህዌ ንሲ ጀሆቫ ዣራ ነው እሱ ነው ሰማያት ያልፋሉ ምድር ታልፋለች እሱ ግን ለዘላለም በጸባዖቱ ጸንቶ ይኖራል ከዚህ ጌታ ጋር ምናልባት ስትጋጩ እንዳትገኙ በጌታ ፍቅር ለምናችኋለሁ በጌታ ፍቅር ጠይቃችኋለሁ ጌታ ሆይ አንተ ጣልቃ ግባ ቀንበር ይሰበር ምድራችን ትረፍ ሰሜኑ ይረፍ ጌታ ሆይ ሂድ ብለኸኝ በአንተ ድምፅ ምሪት ወጥቼ ሰሜን ምድር ቆይቼ መጥቻለሁ አንተ ክብር ሆነኝ አንተ አጅበኸኝ ጌታ ሆይ አንተን ታምኜ ወጣሁ አንተን ታምኜ በሰላም ገብቻለሁ ጌታ ሆይ ያን ምድር ላንተ አደራ ሰጠው እታመኑ እጆች አደራ ሰጠው ጌታ መንፈስ ቅዱስ እግዚአብሔር ሆይ አንተ ጣልቃ ግባ በጌታ በኢየሱስ ስም እግዚአብሔር ሆይ ቃል አውጥቻለሁ ሰሜኑ በደም ይሸፈን ምዕራቡ ለጋ በደም ይሸፈን ምስራቁ በደም ይሸፈን ደቡቡ በደም ይሸፈን ጌታ ሆይ በኢትዮጵያ ምድር ላይ አንተ ብቻ ልቀታይ አንተ ብቻ ነክሰታይ አንተ ብቻ ከፍ ብለታይ ጌታ ሆይ በኢየሱስ ስም ጨለማው ጸጥ ይበል ምድሪቱ ትረፍ ጌታ ሆይ በሰለሞን ዘመን እግዚአብሔር እስራኤል አረፈች ተብሎ በቃል እንደተጻፈ ረፍት ይሁንልን ጌታ ሆይ ዳግመኛ ሮብዓም ወደ ንግስና በመጣበት ዘመን ላይ ዮቤልዩ ወርቃማው ዘመን እንደተባለ ለኢትዮጵያውያን የወርቃማው ዘመን ይሁንልን የረፍት ዘመን ጌታ ሆይ ጦርን ድምጽ ማንሰማበት ዘመን ይምጣ በጌታ በኢየሱስ ስም አንተ ጣልቃ ግባ ቀንበር ይሰበር ስራቶች ይበጣጠሱ የትኛውም ወፍ ዘራሽ የሆነ ነገር ከምድራችን ላይ የተነሳ ይሁን ሰንበሳት እንደሚገልጥ የመናፍስቱ ዓለም አሰራር የቀለጠ ይሁን እብቅ በንፋስ እንደሚበተን በኢየሱስ ስም የተበተነ ይሁን ዛሬ አምላክ እግዚአብሔር እንደሚበላ እሳት ሆኖ በፊት ያልፋል ተብሎ በዘዳግም 9 እንደተጻፈ እግዚአብሔር ሆይ በኢትዮጵያ ምድር ላይ እንደሚበላ እሳት ሆነ እለፍ አጋንንቶች በእሳት ይበሉ መናፍስቶች በእሳት ይበሉ የደም መስዋዕት የለመዱ የነፍስ መስዋዕት መቀበልን የለመዱ በኢትዮጵያ ምድር ላይ ምንም ማቁ የንጹሃንን ነፍስ መስዋዕት የሚቀለቡ አጋንንቶች በመለኮት እሳት የተበሉ ይሁኑ በጌታ በኢየሱስ ምድር ትረፍ ትረፍ ጌታ ሆይ ትረፍ ወንዞች ይባረኩ ተራሮች ይባረኩ እርሻዎች ይባረኩ ምድር ትባረክ ጌታ ሆይ እግዚአብሔር ለመንኩ እኔ ባሪያ በፊት ጨውኩ በጌታ በኢየሱስ ስም አንተ ጣልቃ ግባ ይህን ስለምታደርግ አመሰግናለሁ ሆነ ተፈጸመ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይኩኝ አሜን